በደቡብ ክልል የሃዳዊ ዋንጓሽ ፕሮግራም የመጀመሪያ ምዕራፍ ከ2007 ዓ.ም ጀምሮ ለተከታታይ 5 ዓመታት ሲተገበር ቆይቷል። በዚህም በጤናው፣ በትምህርትና በውሃ አቅርቦት ዘርፍ ህብረተሰቡን ተጠቃሚ ለማድረግ 1 ቢሊዮን 923 ሚሊዮን ብር በላይ ተመድቦም ዘርፈ ብዙ ስራዎች መከናወናቸውን የክልሉ ዋንጓሽ ማስተባበሪያ ጽህፈት ቤት ኃላፊ አቶ ደሳለኝ ዳቻ ተናግረዋል። ከ2007 ዓ.ም ጀምሮ ላለፉት 5 ዓመታት ውሃ፣ ጤና እና በትምህርት በውሃ ሳኒቴሽንና ሃይጂን ስራዎች በርካታ ተግባራት ማከናወን ተችሏል። በዚህም በድምሩ ከ1600 በላይ የገጠር መጠጥ ውሃ ተቋማትን በመገንባት ከ1 ሚሊዮን በላይ የክልሉ የህዝብ ንጹህ መጠጥ ውሃ ተጠቃሚ ማድረግ ተችሏል። በከተሞች የሚሰራው የመጠጥ ውሃ ግንባታ አፈጻጸም ከ50-90% የደረሰ ሲሆን በ793 ጤና ተቋማት እና በ889 ትምህርት ተቋማት የመጸዳጃ ቤት እንዲሁም በ197 ጤና ተቋማትና 477 ትምህርት ቤቶች የውሃ ፋሲሊቲ ግንባታ ተከናውኗል። ምንም እንኳን በዘርፉ የተለያዩ ስራዎች ቢከናወኑም የጥናትና ዲዛይን ዶክመንት ቀድሞ አለመዘጋጀት፣ የአማካሪ ድርጅቶችና ተቋራጮች የአቅም ውስንነትና ሌሎችም ዘርፉ በሚፈለገው ልክ ተግባራዊ እንዳይደረግ አድርጎታል ያሉት ኃላፊው፣ አዲስ የሚጀምረው ሁለተኛው ዋንዋሽ ፕሮግራም በዘርፉ የተጠቀሱ ማነቆችን ለመፍታት ጥሩ መደላደል ይፈጥራልም ብለዋል። አዳዲስ ጽንሰ ሀሳቦችና የአሰራር ስርዓቶችን በማካተት በክልላችን 70 የገጠር ወረዳዎችና 6 ከተሞች ካገባደድነው 2012 ጀምሮ በቀጣይ 5 ዓመታት የሚተገበር ሁለተኛው ወይም ፌስ 2 የዋሽ ፕሮግራም እነሆ በዛሬው ዕለት ይፋ ይሆናል። ከቅርብ ጊዜ ወዲህ የኮቪድ-19 ወረርሽኝ ለዘርፉ ትልቅ ማነቆ ሆኖ መቆየቱን ያነሱት የክልሉ ውሃ ማዕድንና ኢነርጂ ልማት ቢሮ የኃላፊ ተወካይ አቶ ፍጹም መኩሪያም በሁለተኛው ዙር የአህዳዊ ዋንዋሽ ፕሮግራም ወረርሽኙን ለመከላከል ስራዎች በስፋት ይሰራሉም ብለዋል። በዋነኝነትም በገጠርም ሆነ በከተማ በፕሮግራሙ ከ2 ሚሊዮን በላይ የክልሉ ዜጎችን ተጠቃሚ ለማድረግ ዝግጅት መጠናቀቁን ተናግረዋል። ኮቪድን ከመከላከል አንጻር አንዱ የመጠጥ ውሃን አቅርቦትን ማሻሻል ወይም በቅርበት እንዲያገኝ በማድረግ የሰው እጁን በየጊዜው መታጠብ የሚችልበትና ንጽህናውን መጠበቅ አንዱ የኮቪድ መከላከያ ስርዓት ስለሆነ እነዚህ ሊደግፉ የሚችሉ ማቴሪያሎች ሊያመርቱ የሚችሉ ሌሎች እነዚህ የተለያዩ እጅ መታጠቢያ እኚህ ኢንተርፕሪነሮችንም ሊያሻሽል የሚችል የተለያዩ እቅዶች አሉ። አሁን የተያዙ እነዚህ እቅዶች ይተገበራሉ ማለት ነው። ከዛ ጎን ለጎን ግን በዋናነት በእቅድ ደረጃ 5 ዓመታት ውስጥ የምናካሄደው ለሰባ ወረዳ የበገጠር 70 ወረዳን ሊሸፍን የሚችል እቅድ ነው የያዝነው። በተመሳሳይ ደግሞ 6-4 መካከለኛ ከተሞችና 2 አነስተኛ ከተሞችን ተጠቃሚ ማድረግ የሚያስችልና በትንሹ ከ2 ሚሊዮን ህዝብ በላይ ተጠቃሚ ማድረግ እንችላለን ብለን እቅድ የተያዘ ነው። ይህን እቅድ ለመተግበር ቅድመ ዝግጅቱ ተጠናቋል። እንደ ሀገር የመጀመሪያው የዋንዋሽ ፕሮግራም ተጠናቆ ወደ ሁለተኛው ዙር ከገባ 1 ዓመታትን አስቆጥሯል። በዚህም እንደ ሀገር ባለፉት ዓመታት ማነቆች ናቸው የተባሉትን በጥናት ተለይተው የመፍትሄ ሀሳቦች መቀመጣቸውን የብሔራዊ ዋንዋሽ ማስተባበሪያ ጽህፈት ቤት ኃላፊ አቶ አብይ ግርማ ተናግረዋል። አብዛኛዎቹ አንዳንድ ተቋማች የሚበላሹት ኮሚኒቲውን ባለማሳተፋችን ነው። ኮሚኒቲው አምኖበትና ተቀብሎ የሚሳተፍበት ከሆነ የዛ አይነት ነገሮች ይኖራሉ። ሁለተኛ የኮሚኒቲውና የመንግስት ኮንትሪቢሽንም እዛ ውስጥ በፕሮግራም ውስጥ እንዲገባ የሚደረግበትና ይህ ላይ ክትትል እንደምናደርግ፣ ሁለተኛ ሌላው ተጨማሪ ደግሞ ምንድን ነው የክትትልና ሞኒተሪንግ መካኒዝማችን ማጠናከር በበለጠ ወርታች ወርደን ያለን የአፈጻጸሞቹ የምንከታተልበትን መካኒዝም አጠናክረን እንቀጥል ነው። ይሄ ፕሮግራም እንግዲህ በሁለተኛነት የቀረጸው ማለት በሁለተኛው ፕሮግራም ላይ የቀረጸው የፕሮግራሙ ተሳታፊ የሆኑ ባለድርሻ ሴክተሮችም በፕሮግራሙ ተጠቃሚ መሆናቸውን ጠቁመው በቀጣይም ሊሻሻሉ ይገባል በተባሉ ጉዳዮች ዙሪያም የበኩላቸውን ለመወጣት ዝግጁ መሆናቸውን ተናግረዋል።